እሺ እንኳን ወደ ፓርት ስሪ ሰላም መጣችሁ። ፓርት ስሪ ላይ ቅድም ፓርት ቱ ላይ የሰራነውን ድሮይንጎቹን ወደ ስሪ ዲ ድሮይንግ መቀየር ነው። ስለዚህ ከዛ በፊት ግን የድሮይንጉ አቀማመጡ ትንሽ በጣም ጠመም ያለ ስለሆነ ይህንን እንዴት አድርገን ቀጥ እንደምናደርግ መጀመሪያ ማየት እንችላለን። ከዛ ይችኛ ወደ ላይ ኖርማል ቱ የምትለዋ ላይ ወይም ኮንትሮል ፕላስ ኤ የምትለዋ ኪቦርድ ላይ ፕሬስ በማድረግ ቀጥ እናደርገዋለን ማለት ነው። ዘን ከዛ በኋላ ወደ ስሪዲ ድሮይንግ ለመቀየር እዚህ ራይት በቀኝ በላይኛ ጥግ ላይ ኤግዚት ምልክት አለች። ኤግዚት ምልክት ላይ ደብል ክሊክ እናደርጋለን። አውቶማቲካሊ ወደ ስሪ ድሮይንግ ፖዚሽን ይመልሳል ማለት ነው። ስለዚህ ከዛ በፊት ወደ ፊቸርስ ካልቀየረ ስሪዲ ድሮይንግ ፊቸሮች እዚህ ውስጥ ነው የሚገኘው። ፊቸርስ ሰሌክት እናደርጋለን። ዘን ስኬቾቹን ካያችሁ ላይኖቹ ጠቁረዋል፣ ስለዚህ አልተመረጡም ማለት ነው። ስለዚህ በፕሌኖቹ በታች በኩል ስኬች ዋን የምለውን እሱ ላይ ክሊክ ስናደርግ ሁሉንም ሰሌክት ያደርጋል ማለት ነው። ከም በኋላ ምንድነው ወደ ስሪ ድሮይንግ መቀየር ነው። ስለዚህ ኢዝሊ ይህንን ኤክስትሩድ ማድረግ ነው የሚቀልልን ሌሎችን ከማምረጥ ማለት ነው። ስለዚህ ኤክስትሩድ የምትለው ላይ ክሊክ ሲያደርግ ዲፎልት ላይን ዲፎልት ዳይሜንሽን ላይ ኤክስትሩድ ያደርጋል ማለት ነው። ምሳሌ ዳይሬክሽን ዋና ዳይሬክሽን ዋን አለ። ዳይሬክሽን ዋን ላይ ብላንድ ላይ ከሆነ ምንድነው ቁጥር በቁጥር ነው ዳይመንሽኑን የምናስገባው። ግን ብላንድ ላይ ካልሆነ ለምሳሌ ድሮፕ ዳውን ላይ ክሊክ ስናደርግ የተለያዩ አማራጮች አሉ። ከዚህ እነዚህ አማራጮች ውስጥ ለመጠቀም ምንድነው ከዚህ በፊት ከድሮይንጎቹ ፊት ለፊት ላይ ሌላ እንደ ሪፈረንስ የምንጠቀመው ሌላ ድሮይንግ መኖር አለበት፣ አለበለዚያ ሌሎቹ አይሰሩም ማለት ነው። ስለዚህ ብላንድ ነው የሚሆነው ቁጥር የምንጠቀም ከሆነ። በተመሳሳይ ወደ ሁለተኛ ዳይሬክሽን ላይም ወይንም ወደ ተቃራኒ ኤክስትሩድ ማድረግ ከፈለግን ዳይሬክሽን ቱ የምትለውን ሰለክት እናደርጋለን። ስለዚህ በተቃራኒም ኤክስትሩድ እንደሚያደርግ ምንድነው ፕሪቪውን ያሳያል ማለት ነው። ቅድመ እይታውን በዚህ መልክ ይሆናል ማለት ነው። ስለዚህ ኦልሞስት አሁን ስለጨረስን ቁጥሮቹን ኤዲት ለማድረግ ክሊክ አድርገን ሰለክት አድርገን ለምሳሌ 30 ዳይሬክሽን ቱ ላይም 30 ሰለክት አድርገን 30 ጽፈን ኤንተር እንላለን ማለት ነው። ስለዚህ እዚህ በኋላ ኦኬ ነው የምንለው። በላይ በኩል ኦኬ ወይንም ራይት ምልክት አለ፣ እሱ ላይ ክሊክ ስናደርግ አውቶማቲካሊ ወደ ስሪዲ ድሮይንግ ይቀይራል ማለት ነው። ስለዚህ ድሮይንጉን ጨርሰናል ማለት ነው። ስለዚህ ከአሁን በኋላ ምንድን ነው መደረግ አለበት? ሴቭ ነው መደረግ አለበት። ሴቭ ለማድረግ ሴቭ አስን ሰለክት እናደርጋለን። ሴቭ አስን ሰለክት ካደረግን በኋላ ለፓርት ስም እንሰጣለን፣ ካልሆነ ያው ሌላ ፓርት ስለሌለ ፓርት ዋን እንላለን። ወይ ድሮይንግ የራሱ የሆነ ስም ያለ ከሆነ ሻፍት እንላለን። ስለዚህ ሴቭ አስ ታይፕ የምለው ላይ ደግሞ ይሄ ሶሊድ ወርክ ላይ ብቻ እንዲከፍት የምንበልጥበት ፎርማት ነው። ለምሳሌ ሁሉም ሶፍትዌሮች ላይ ለምሳሌ ካቲያ ላይ፣ አውቶካድ ላይ፣ ሌሎች ሶፍትዌሮች አንስስ ላይ እንዲከፍት ከፈለግን ድሮፕ ዳውን ላይ ሰሌክት በማድረግ አይጂኢኤስ ፎርማቱን ሰሌክት እናደርጋለን። በዚህ ፎርማት ሴቭ ካደረግን የትኛውም ሶፍትዌር ላይ የተሰራን ድሮይንጉን መክፈት ይችላል ማለት ነው። ስለዚህ ለአሁኑ ያው ሶሊድ ወርክ ላይ ስለሚከፍት ሶሊድ ወርክ ላይ ሴቭ አደርጋለሁ ማለት ነው። ስለዚህ የስ ያለኝ አሁን ሴቭ ተደረገ ማለት ነው። ስለዚህ የዚህ ፓርት እስከዚህ ነው። ስለአዳመጣችሁን አመሰግናለሁ።